የውሎ ሰዓታችን ላይ ደርሰናል። ባሳለፍነው ሳምንት እንግዲህ የሴቶች ቀን ነበር ማርቼ። አዎ ማርቼ። ከዛ ጋር የተያዘው ውሎ የነበራት ይመስለኛል ሊያ። በጣም አሪፍ እንከታተል። እንከታተል። ሊያ ሊያ ውሎሽን አሳይን እስቲ። ዛሬ ውሏችን እንግዲህ ከከተማ ወጣ ይላል። ዓለም አቀፍ የሴቶችን ቀን በማስመልከት ማርቼትን በማስመልከት የኢትዮጵያ አየር መንገድ በሴት ክሩ በሙሉ ታጅቦ ከከተማ ወጣ ይላል። ውሎ የሚሆነው ከካፒቴን ጋር ነው። ከካፒቴን ጋር ውሎ ከሆነ ደግሞ ከከተማ ወጣ ማለት አለበት። ውሏችን የት እንዴት ነው የሚሆነው የሚለውን ከሷን ሰማለን። እንዴት አደርሽ? ሰላም ነው። እንዴት አደርሽ? እንዴት ነሽ? ሰላም አደርሽ? እግዚአብሔር ይመስገን። እግዚአብሔር ይመስገን። እስቲ በደንብ ራስሽን አስተዋውቂ። ካፕቴን ቃልኪዳን ግርማ እባላለሁ። የኤርባስ 350 900 ዋና አብራሪ ነኝ። የመጀመሪያዋ ሴት የኤርባስ አብራሪ ማለት ነው። እውነት። የካፒቴን ውሎ ከምን ይጀምራል? የኛ ውሎ ያው ከቤታችን ነው። ከቤታችን አሄድ ኦፍ ታይም ፕላን አድርገን ወዴት እንደምንሄድ እንዴት እንደምንሄድና ስለአየር ሁኔታው ተዘጋጅተን እንመጣለን ማለት ነው። ቁርስ ላለማጋበዝ ሙያሽን ላለማሳየት ነው ከቤት ያልጀመረ? ከቤት ለዛ ነው አይሻል የለም ነበር ቁርስ። ውሎ ከፓርኪንግ ነው የሚጀምረው ማለት ነው። ከፓርኪንግ ነው የሚጀምረው ማለት ነው። የዛሬ ውሏችን ወዴት ነው የሚሆነው? ዛሬ ከአዲስ አበባ ተነስተን ወደ ዱባይ ደርሰን መመለስ ማለት ነው። በሙሉ በሴት ክሩ የሚመራ ማለት ነው። እውነት። እንግባና ደስ ይለኝ። እሺ። ከስንት ሰዓት ወይም ቀን በፊት ነው የምታውቁት በረራ እንዳላችሁ? ኖርማሊ የወሩ ስኬጁላችን ይወጣል። አጀስትመንት ከሌለው በስተቀር የአንድ ወር በየወሩ ስለሚወጣ አሄድ ኦፍ ታይም በደንብ አውቀን ነው የምንመጣው። መቼ ነው ስንት ሰዓት ነው መቼ ነው ስንት ሰዓት ነው ወዴት ነው ኦልሬዲ እናውቃለን፣ የት እንደምንሄድ መቼ እንደምንሄድ። እንደ ዛሬ በረራ ሲኖርሽ የምታደርጊያቸው ዝግጅቶች ምንድን ናቸው? ያው ኖርማሊ በደንብ ረስት ያስፈልግሻል። በደንብ አርፈሽ ትመጫለሽ፣ ተዘጋጅተሽ ትመጫለሽ። ወይዘሩን አይተሽ ሰው ለወይዘሩ መዘጋጀት ካለብን አሄድ ኦፍ ታይም ፕላን የምናደርጋቸው ነገሮች አሉ። ግን ከረጅም ጊዜ በኋላ ያው ህይወትሽ ይሆንና ስራ ትላመጁና አትሰም ፖይንት ሁል ጊዜ እንትን እያልሽ አጀስት እያደረግሽ ትመጫለሽ። እንግዲህ እኔ የመጀመሪያ ጊዜ አይደለም ከካፒቴን ጋር ስውል። አዲስ አመት መግቢያ ላይ ከካፒቴን ሚኪያስ ጋር ውለን ነበርና ምን አስታውሳለሁ፣ ለበረራ ስንዘጋጅ የምንመገባቸው ነገሮች ቀለል ያለ ነገር፣ አንቺ የምትመገቢው ምግብ ኮፓይለቱም አይመገበው አይደል? አብራችሁ አንድ አይነት ነገር ማታረቁት። ዛሬ ቁርስ ምን በላሽ? ዛሬ እንኳን ያው ጾም ስለሆነ ቁርስ እንኳን ምንም አልተመገብኩም። አዎ፣ ግን በኋላ ላይ ያው ቀለል ያለ ምግብ መብላታችን አይቀርም። የዛሬ የፍላይት ሰዓታችን ስንት ሰዓት ነው? ዛሬ ከአዲስ አበባ ወደ ዱባይ ስንበር ወደ 3 ሰዓት ከ55 ደቂቃ ይፈጅብናል። ስለዚህ አሁን ከዚህ እንገባና ከክሮቻችሁ ጋር ሞርኒንግ ብሪፊንግ ይኖራችሁ። ኦፍ ኮርስ አብሶሉትሊ። እንዳላስረፍድ እባክሽ። ከበረራ ሰዓታችሁ በፊት ብሪፍ ተደራርጋችሁ ነው የምትገቡት? እውነት እውነት። ምንድን ነው ብሪፍ ተደራርጋችሁ? ኖርማሊ ከቴክ ኦፍ አንድ ሰዓት ተኩል በፊት ነው የምንመጣው። እዚህ ከደረስን በኋላ ፍላይት ፕላን የምንለዋለን፣ ወዴት እንደምንሄድ፣ እንዴት አድርገን እንደምንሄድ፣ ምን አይነት ወዘር እንደሚጠብቀን፣ እዛ የምንሄድበት ዴስቲኔሽን ደግሞ ኤርፖርቱ ራኖዌ ዝግ ነው ወይ ተከፈተ ራኖዌ ያለ ወይ፣ ይህም በሙሉ ዲስከስ የምናደርገው እዚህ ነው። እዚህ ከመጣን በኋላ ብሪፊንግ አለችን፣ ፍላይት ፕላን ይልኩልንና ዲስፓቸሮቻችን ለሷ እዚቹ 30 ደቂቃ ይሰጠናል ማለት ነው። በራችሁበት የምታውቁትም ቦታ ቢሆን የምትሄዱት በየጊዜው አዳዲስ ነገር ነው የሚሆነው። እውነት እሱን ትነጋገራላችሁ? ኦ አብሶሉትሊ። ከአየር ሁኔታው ጀምሮ እንዳልኩሽ እስከነ ራኖዌ ኖቲስ ቱ ኤርማን የሚባሉ ነገሮች አሉ። ኖታም ነው እና ምን እንደተዘጋ ምን ክፍት እንዳለ ምን ኤክስፔክት ማድረግ እንዳለብን አሄድ ኦፍ ታይም ሁሉ ነገር ተዘጋጅቶ ጠብቀናል። ሶ ይሄንን አውቀን ነው መግባት ያለ አረጋችሁና ተጠበቃችሁ ምንድን ነው? እውነት ነው። እነኚህ ያው ሪፍሌክተሮች ናቸው። ሶ ኤር ሳይድ ላይ ስንገባ ሁልጊዜ ኤኒዌር ዓለም ላይ በሙሉ ሪፍሌክተር መደረግ አለበት፣ ህግ ነው። አይሮፕላን ስንገባ በኋላ እናወልቃለን። ለውጭ ነው የሚሆነው። አዎ፣ ለኤር ፊልድ ግን አይሮፕላን ስንዞረው እና እስከምንገባ ድረስ ማድረግ አለበት።
Ethiopia to go to North Zone. 602 go ahead. Argus to stand by 5 track. North 1, Ethiopia 602. Thank you. Yeah, again stand. North 1, 2. Take off weight 199 and 200 is okay. Yes, get an ana. Max zero free weight 28.9. Okay. Take off weight 29.9. Okay. Briefing course. እስከም ማልችል ድረስ ዙሪያውን እየዞርሽ ለምንታይ ነበር? በጣም በፍጥነት ምንም ቦታ ፍታይ ነበር። ምንድነው? ስራችን ነው ይሄ ዋክ አራውንድ እንላለን። ቪዥዋል ኢንስፔክሽን ሞር ነው። ሶ አይሮፕላናን ስንቀበላትም ሆነ ካረፍን በኋላ ደግሞ ስንወስዳትም ስንመልሳትም ማለት ነው። ዞረን ማየት አለብን። ቪዥዋል ኢንስፔክሽን አለ አንዳንድ ጎማዎቹ እንዴት ናቸው? እኛም ቴክኒሻኖቻችንም ማለት ነው ሰው አስቀድመው ያውቃል። እኛ ደግሞ ከነሱ ተቀብለን any detail ችግር ካለው specifically point out ማድረግ አለብን መሰራት አለበት ካለ ahead of time መሰራት ይኖርበት visual inspect ማድረግ አለብን። የካፕቴን first officer ነው ደራራችን ልጅም 10 ደቂቃ ላይ ቀረ 10 ደቂቃ ላይ ቀረ ምንድነው ንግግር ስታደርጉ እኛ እንደ ተሳፋሪ ቦታው ላይ ቁጭ ብለን ዋና አብራሪያችን እንትናንትና ነኝ ይባላል ለተባለ የሚነገር ነገር አለ አንቺ ብቻ ያን ነገር አናውንስ ልታረጊ ለምን እንድንረጋጋ በደንብ ኮንፊደንስ እንድሰማ ለሱ መሰለኝ as a welcoming በቃ እኔ እንዴት እንኳን ደህና መጣችሁ ወደ ቤታችን መሆኑ ነው ከዛ በኋላ ግን ያለ ኮፓይለቶቻችንን ማውራት ይችላል ለተሳፋሪዎች ዌልካም ታያለሽ እኔም ደግሞ ለተመልካቾቻችን እኔ ዌልካም እላለሁ ማማኛል ገደኞቻችን አሁን ለመነሳት በመናደርገው ዝግጅት የመቀመጫ ቀበቶቻችሁን እንድትታጠቁ የወንበሮቻችሁን የኋላ ድጋፍ እንድታቃኑ እንዲሁም ከፊት ለታችሁ የሚገኝ ነው ጠረጴዛ ወደ ቦታው እንድትመልሱ እንጠይቃለን። What's the time? Yeah. Radar, good morning. Ethiopian 602 out of 8,400 climbing 410 when you ask 12. Seven 60 good morning and start continue climb flight level 410. Cancel SID maintain runway. Continue climb flight level 410, cancel SID maintain runway heading Ethiopian 602. የሚገኘው የሴቶችን ቀን አስመልክቶ እንግዲህ ዋና አብራሪ ምክትል አብራሪያችን እንዲሁም ሁሉም ክሩ ሴት ሆኖ የሄድንበት ያለው ሁኔታ ነው ያለውና እናንተ ምንድነው ያላችሁ ሐሳብ የሴቶች ቀን ላይ? ለኔ ያው የሴቶች ቀን ሁሌም ማስበው ከአንድ ቀን በላይ ብትሆንልን ብዬ ነው። አመቱ ሙሉ የሴቶች ቀን ቢሆን ደስ ይለናል። ጥሩ ደረጃ የደረሱ ሴቶችን ሞር እያሳየን ከኛ በኋላ ለሚመጡት ጄኔሬሽኖች ሴት ስለሆንኩ ብቻ አልችልም ሳይሆን ሴት ስለሆንኩኝም እችላለሁ ሚለውን ለማሳየት እየተደረገ ያለ ቀን ይመስለኛል። በኔ በኩል ለኛ አይደለም ብዙ ጊዜኛ እግዚአብሔር ይመስገን ደርሰናል አግኝተናል ግን ከኛ በኋላ ከህፃናት ጀምሮ ነገ እንደሷ መሆን ፈልጋለሁ ምን ብዙ ልጆች ስለሚኖሩ እንዴት እንደሚቻል ለማሳየት እና ሞቲቬት አድርጎ በቃ ከየትኛውም በማህበረሰብ ብንመጣ ከየትኛውም ክፍለ ሀገር ብንመጣ ከየትኛውም የኢትዮጵያ ክልል ብንመጣ የት መድረስና እንዴት መድረስ እንዳለብን አስተማሪ ጊዜ ነው ያርሰዋለሁ። ሴቶች ኦፍ ኮርስ እንችላለን ይችላሉ በብዙ ነገር ሳይተዋል የግድ ማብራር ብቻ አይጠበቅባቸውም ለሳይተዋል። ኢቲ ግን አንዳንዴ አንቺ የምትችሉን ነገር ማሳያ ቦታ ያስፈልግሻል አይደል? ፈልጌ ወድጄና ደስ ብሎኝ ህይወቴን እንድመራ ወይም ደግሞ እንደዚህ እንደማህበረሰብም ሴቶች ተብሎ ይኸው እንደምሳሌም ያቀረባችሁን እና ያለው ሰው እድሉን የሰጠን ኢቲ ነው። ሶ እንደዚህ አይነት ለሴቶች ይሄን ያህል ትኩረትም የሚሰጥ መስሪያ ቤት መሆኑ እዛ በመስራቴ ከመደሰትበት ነገር አንዱ ነውና ቴንክ ዩ ልለውም እፈልጋለሁ እድሉን ስለሰጠ። እያበረራችሁት ያለው በጣም ትልቅ ነው ቀደም ሳይሆን እና ምን ይመስለኝ ነበር መሰለሽ አንድ ሰው በቃ አብራሪ ከሆነ በኋላ የትኛውን ምን ማብረር የሚችል ይመስለኝ ነበር እንደሱ ግን አይደለም። እንደሱ አይደለም በኢትዮጵያ የመንገድ ህግ ገና ስንቀጠር ከትንሾቹ አይሮፕላኖች ነው የምንጀምረው። አሁን ለእኔ ፐርሰናሊ
እስከ 77 ጀመርኩኝ። ሁለት አመት ተኩል 77 በመከታ አባራነት ካባረርኩ በኋላ 7787 አራት አመት ተኩል ምክትል አብራሪ ሆነሽ ከዛ ደግሞ ተመልሼ ወርጄ ለዋና አብራሪነት ደግሞ 77 ካፕቴን ሆንኩኝ። ከሁለት አመት ተኩል በኋላ ደግሞ አሁን እዚህ ኤርባስ ላይ ማለት ነው። ስለዚህ አንዱን በአንዱ ላይሰንስ አንዱን ብቻ ነው ማበረምትሽው። 7787 ካልሆነ በስተቀር ሌሎች በሙሉ አሁን ኤርባስ ካለኝ በቃ ኤርባስ ብቻ ነው የምችለው ማለት ነው። አሁን ባለው ግን የቴክኖሎጂ ውጤት የመጨረሻው ካፕቴን ነው። አሁን እኛ ጋር ያለን አውስ ነው። በአለም ላይም ብዙ ነው ኤርባስ በጣም the leading airplane ነው እየተባለ ያለው አሁን አለም ላይ። ኢትዮጵያ ውስጥ እንግዲህ ካሉ ሴት አብራሪዎች ውስጥ እሱም አብራሪ ነው ይችላል። እውነት ነው። ምን ይሰማሻል? ደስ ይላል። ዘበር ይመስገን። የተመኘሽውን ስታገኚ በጣም ያስደስትሻል። ግን አሁን እኔ ብቻ በመሆኔ ሳይሆን አሁን ግን ከኔም በላይ ብዙ እንዲመጡልኝ ነው የምትፈልጊው ገባሽ? አሁን ካፕቴን አምሳለ 777 ላይ ዋናው አለች እሷም ለዛ ነበርች። ከሷ በኋላ ሰው እንዲመጣላት ሰው ከሷ በኋላ ነው ሲመጣ የነበራትን ደስታ እዚህ ለኛል ገባሽ? ከኔ በኋላ ደግሞ እነ ማርቲ እየጨመረ ስንሄድ ሞር ደስታሽ የተለየ የሆነ ይመጣል። ስኬት ማለት እሱ ይመስለኛል አይደለ? ተተኪዎቹን ማፍራት እውነት አብሶሉት በትክክል። ስኬት ግን ምንድን ነው ለማን? ስኬት ማለት አሁን ሀገራችን ወይ ሶሳይቲ እንደሚጠበቅብን ወይ ዶክተር መሆን ፓይለት መሆን ሎየር መሆን ብቻ አይደለም ስኬት ማለት። ስኬት ማለት መሆን የፈለግሽውን መሆን መቻል ነው። ሁሉም ሰው እንደ መልካችን እንደ ባህሪያችን የምንፈልገውም ነገር የተለያየ ነው። ያንን ማግኘት መቻል ነው ስኬት ማለት። ስኬት ለእኔ ያው ትንሽ ከድሪም ጋር ድሪም ከምንለው ነገር ጋር እያያዝብኛል። ሰው የሚያስከፍለውን ዋጋ ሁሉ አውቀሽ ለመክፈል ሬዲ ሆነሽ እየከፈልሽ ጊዜና ሁኔታ ሲፈቅድ መደርሽበት ነገር ነው ድሪም። ሶ ያን ድሪም አቺቭ ማድረግ ስትጪ ወይም መጨበጥ ወይም እውነት ሆኖ ማግኘት ስትጪ ተሳካልሽ እላለሁ። የኢትዮጵያ አየር መንገድ ካፕቴን መሆን በራሱ ምን ይሰጣል? እኔ አንዳንዴ የምንወደውን ሙያ የምንወደውን ስራ የምንሰራበት ቦታ ራሱ አስተዋጽኦ አለው። እውነት ያው ለእኔ አገሬም በጣም ወደው እግዚአብሔር ይመስገንና ለአገሬ መስራት መቻሌ በጣም ያስደስተኛል። በኢትዮጵያ አየር መንገድ ድሮም ልጆች ሆነን ሁሉ የምናየው አይሮፕላኗ በቃ ያ ባንዲራችን በየሀገሩ ስታየው ራሱ የሚፈጥርብሽ ነገር አለ እና ለሱ ተሳክቶልሽ መስራት መቻል ለእኔ በጣም ትልቅ ነገር ነው ብዬ አስባለሁ። ካፕቴን አባትሽ ካፕቴን ነበሩ ወንድምሽ ፓይለት አይደል? እውነት ነው። በቤተሰብ ነው ጠቅላላ አድርጋችሁ ያችሁ አብረሻቸው በረሽ ታውቂያለሽ? አንቺ አብራሪ ሆነሽ እነሱ ፓሴንጀር ሆነ? አዎ ድሮም አባቴ አብራሪ ሆኖ እኔ ፓሴንጀር ሆኜ በረናል። አሁን ደግሞ ከጊዜ በኋላ ደግሞ እኔ እያበረርኩ ፓሴንጀር ሆኖ ደግሞ ለማብረር እድሉ ነበረኝ። በጣም ደስ ይላል። ልጅ ሆኜ ያገኘሁትን ያህል ደስታ ነው የሰጠኝ። ለእሱም እንደዛ ነው። በቃ የድሮን እያስታወስን ስለነበር እንዴት እንደነበረ በጣም የሚያስደስስ ጊዜ ነበረ። ከዛ ስታርፍሽ እዚጋ ገጭቀጭ አድርገሻል። እዚጋ ልታነበር ያው ለምን እዚ አታረጊውም ለምን እዚ አታረጊውም? ያው ከኤክስፒሪንስ ብዙ ነገር ስለሚመጣ ለመማማርም ይሆናል። ትለኛ ልቤት ብለሽ ታስቢያለሽ? በጣም በጣም ከሚገባ ቀን መከበርን አስመልክቶ እንግዲህ በሙሉ በሙሉ በሴቶች እየተመረው ፍላይት ከአዲስ አበባ ኢንተርናሽናል ኤርፖርት ተነስቶ ዱባይ አርፏል። በጣም ነው የምናምረው። ደግሞ የዱባይ ኤሪያ ማናጀር ደግሞ እንደዚህ አዘጋጅተው ጠብቀውናል። በጣም ነው ደስ የሚለው በሴቶች እየታደሙ እዚህ መድረስ። ስንመለስም በዚህ ውበት ነው የሚሆነው። እውነት ነው። አሁንም ስንመለስም አየሩም ሁኔታ ቆንጆ ነበረ ወደ ዱባይ ስናል። አሁን ደግሞ ወደ አዲስ አበባ ለመውጣት አንድ 25 ደቂቃ ይቀረናል። ወደ ስራችን በየምንደርስባቸው ቦታዎች የሚያነጋግሯችሁ ነገሮች አሉ? ከተነሳንበት ነው ከአዲስ አበባ ነው ወይስ ነው? በየ እንደ ምድር ላይ እንዳለው የአየር ላይም ደግሞ ኤር ስፔሶች አሉ። ስለዚህ መጀመሪያ ከአዲስ አበባ ስንወጣ የአዲስ አበባ እንዳናገረኑና ከዛ በየ ኤር ስፔሱ ደግሞ የአገሩ ክልል የክልሉ ይወስደናል ማለት ነው። እኔ በጣም ትንሽ ነገር ያዝናናኛል። ከሁሉም ነገር ከስራ ጨርሼ ስመጣ ከቤተሰብ ጋር ያለውን እንትን እፈልገዋለሁ። መዝናናት
እንደ ልጅ እንደ ድሮነቴ እንደ ልጅነቴ ያለ ስለሆነ እሱ በጣም ኤክሳይት አድርጎኝ ነው ቤት መጣ። ሙዚቃ እንደምትወድ ሰምቻለሁ። በጣም የማንን? በጣም የድሮ ሙዚቃ ደስ ይለኛል። ጋሽ ጥላሁን ጋሽ መሐመድ በጣም በጣም ጥያቄ ውስጥ የማይገባ አይነት። ወደዚህ ሙያ ወደዚህ ስራ ባትገቢ ምን ምትሆኝ ይመስልሽ? ስለእውነት አንዳንዴ ራሴን ጠይቀዋለሁ። አይ ሀቭ ኖ አይዲያ፣ በፍጹም ምንም አይነት አይዲያው የለኝም። አይገርምሽም? ከልጅነት ጀምሮ በቃ ያለዚህ ስራ ለእኔ ሌላ ስራ ያለ መስሎ አይታየኝም ነበረ እና እግዚአብሔር ይመስገን ይህን ስራ ባይኖርም እንደማደርግ ሁሉ አላውቅም። እኔ አሁን ቲቪ ሆስት ባለው ካፒቴን ነው። ኤግዛክትሊ። እስካሁን ሶስት መነጽር ስታይ ነበር። ምንድን ነው አይደለም? ቅድም አንቺን ሳገኝሽ የመኪና ውስጥ ያለችኝ ስራ የስራ ሌላ ነው፣ የመኪና ሌላ ነው። ሶስቷን ረስቻት አድርጌ ነበር። ትዝ ሲለኝ የስራ አለኝ። ይሄ ደግሞ ያው የማታ ማታ መሸት ሲል ደግሞ ወደ ሀገር ቀረብ ስንል መሸት ስትል አራርጊ ምንም አላልኩም። አይ ምን ከከፋሽ ብዬ ዋና አብራሪያችሁ ነኝ እያልሽ ራሱ ስታስተዋውቂ ለፓሴንጀር አናው ስታረጊ የሚደነግጥ ሰው ወይም ወጣ ስትይ አንቺ ነሽ ካፕቴን ብሎ የደነገጠብ ሰው የለ? እየተለመደ መጥቷል ይመስለኛል። ድሮ ነበር ያው አነሽ 737 ላይ ያለሁኝ ትንሽ ወንድ አለ አይደል ምናምን ብለው የሚጠይቅሽ ሰዎች ይበዛሉ። አዎ ለማንኛውም የተባለ አሁን ግን ብዙም እግዚአብሔር ይመስገን አይ ቲንክ ሰውም እየለመደው ስለመጣ መሰለኝ ብዙም እንትን አይደል። እኔ ራሱን ትንሽ ግራ እያጋባኛለሁ። አንዳንዴ ወጣ ብለሽ ትመለሻለሽ። ይሄን ነገር ለማን አደራ ብለው ነው ለማን ትታለ? ማርቲ አለች አይደል? ማርቲና ምዬ ኖርማሊ ያው አንዳችን እስካለን ድረስ አንዳችን ኮንትሮሉን ለዛኛው ላለው ሰው ትራንስፈር አድርገን መውጣት እንችላለን። ባትሮምን ሲሄድ ቅድም እንዳገኘሽኝ ተረባክሽ ተመልሽ ቶሎ አትመለሽም ወይ እንዳልሽው ያው ኮንትሮሉን ለእሷ ሰጥተሽ ደርሰሽ መውጣት ትችያለሽ። ለተፍተፍ ብዬ ነው እኮ እዚህ ጋር የጠበኩሽ። እሷን አይን አይኗ እያየሁ እኔም ኖትስ አድርጌያለሁ በደንብ እያየሻት እንደነበረ። ካፕቴን ኢትዮጵያዊነት ምንድን ነው ላንቺ? ኢትዮጵያዊነት የማንነቴ መገለጫ አሜን እንትን ሊመስል ይችላል ብዙ ሰው ስለሚለው ግን እንዳልኩሽ ነው። ውጭም ነው አድጌ የመጣሁት ኑሬን በዚህ ሌላ ሀገር ኖር ያለሁኝ ግን እንጃ እንደ ኢትዮጵያ የሚሆንልኝ የለም። ሁሌ ወደ ሀገር ቤት ስመለስ ያለኝ ደስታ የተለየ ነው። እስከነ ችግራችንም ቢሆን አገሬ አገሬ ነው እና የኔ ማንነቴ ይመስለኛል ኢትዮጵያዊነት። ትምህርት ቤት የተከታተልሽ? ኤሌመንተሪ ላይ ያለሁኝ እዚህ ዱባይ ነበርኩኝ። ሶ ሀይ ስኩል እስከምጨርስ ድረስ ዱባይ ነበርኩኝ። ኮሌጅ ደግሞ አሜሪካ ነበር። እህት ወንድም? ሁለት ወንድም አንዲት። ሁለት ሴት ሁለት ወንድ ማለት ነው። በአንቺ ሙያ ውስጥ አንድ ወንድምሽ? አዎ ፓይለት እንደሆነ አውቃለሁ። አንድ ወንድም አለኝ። ሌሎቹ እንኳን ወደ አካውንቲንጉ ትንሽ ያመዝናሉ እና አካውንታንት እና ፕሮፌሰር ወንድሞች አሉ። ወይኔ ቤት እንደምታምሩ። እናመሰግናለን። ከእናንተ ጋር ነው ማሳለፍ በቃ የሴቶችን ቀን። በሴት መስተናገድ የተለመደ ነው። ሴት ካፒቴን ሲሆኑ ምን ይላሉ ፓሴንጀሮች? አናውንስመንት በሰሙ ሰዓት ሴት ናት ወይ ብሎ ይጠይቃሉ አጌን። ከዛ ደግሞ በጣም ደስ ይላቸዋል። መተዋወቅ ይፈልጋሉ፣ ሰላም ማለት ይፈልጋሉ። ኧረ ዘራፍም ይላሉ ውስጥ ላይ ነበር። የሚደናገጥም ይኖራል። አዎ እርግጠኛ ናችሁ ብለው ደጋግሞ ይጠይቃሉ። ሲያልቅ ደግሞ በጣም ሲጨበጨብ ይሰማል። ቅድም እንደዛ ነበረው። የዚህ ቀን አካል በመሆናችሁ ተሳታፊ በመሆናችሁ ምን ይሰማችኋል? እኔ በጣም ደስ ብሎኛል ከእናንተ ጋር ስለዋልኩ። ለአንድ ማድረጊያውም ሰዓት ስለደረሰ አላስቆማችሁ በጣም ደስ ብሎኛል። አብራችሁ አርቲስት ሚካኤል በላይነህ ስላገኘው ደስ ብሎኛል። ከዱባይ ወደ አዲስ የሚሄደው በረራ ላይ እንኳን ተገናኘን በሰላም። በዚህ ታሪካዊ በረራ ላይ በመሳተፍ የሚሰማን እንግዲህ የዓለም አቀፍ የሴቶችን ቀን አስመልክቶ ሴት ክሮች የሚመሩት ፍላይት ላይ የተገናኘ ነው እና ምን ተሰማ? ከገባ በኋላ ነው ያወቅኩት አብራሪዎቻችን ሴቶች መሆናቸው እና በጣም ደስ ብሎኛል። እና ይህንም ያክል አውሮፕላን እና በአጋጣሚም ውጭ ወጥተው አግኝቻቸው ነበረ እና በጣም ወጣቶች ናቸው። ስለዚህ እንደዚህ አይነት ነገሮች ይበል ይቀጥል ነው የሚያሰኘው ነው የምትለው? የኢትዮጵያ አየር መንገድ ትልቁን እርምጃ ሄዷል እና ያለመድ ነው ነገር ነው እና እንቅስቃሴው ደስ ይላል። አበረታች ነው። በጣም ጥሩ። መልካም ጊዜ። ቴንክ ዩ። ሰይፍሻ ደካክመሃል መሰለኝ፣ ለጥ ብላ ነበር። ገና እየተነሳሁ። ሰላም ነው? እንዴት ነው? ሁሉ ሰላም ነው አለው። እዚህ ታሪካዊ ፍላይት ላይ ተገናኝተናል እና ምን ይመስላል በሴት ክሮች መብረር? ምንም ከወንዶች በመብረር ምንም የሚለይ ነገር የለውም። ያው እንደ የሚችሉ ማሳያ ነው። እኔ ተኝቼ ነበረ እንደውም ስነሳ ነው ሴት ናቸው የሚባል ነገር እንጂ ከወንዶቹ በፍጹም
መለያየቱ ብዙም ያው ለዘመናት የነበረ ነገር ስለሆነ ነው እንጂ ለሴት ልጅ ምንም የሚሳናት ነገር የለም ማለት ወንዶቹ በነገራችን ላይ የኢትዮጵያ አየር መንገድ ያው ይታወቃል ባለም ላይ አይደለ እዚህ ወራለኛ አዎ ሴቶቹም ደግሞ ታሪክ እየሰሩ ነው ሴቶች ክሩ ካፒቴን የተመረጠ ልዩ በረራ ነው ድስ መቻላቸው መብቃታቸው አለማነሳቸው ማሳያ ነውና ለበላው ኢትዮጵያን ሴቶች በዚያ ጋጣሚ እንኳን አደረሳችሁ ለሚስቴ ለእናቴ ለእህቶቼ ለበላው ኢትዮጵያን ሴቶች ተቃለ እንኳን አደረሳችሁ ትችላላችሁ ምንም ሳናችሁ ነገር የለም ለማለት ነው አንቺም ትችያለሽ እኔ ምችላለሁ ተውቀስቅሶ ኢንተርቪው ማለት ትችያለሽ ለማለት ነው አመሰግናለሁ ካፕቴን በርግጥ የኢትዮጵያን ካፕቴኖች የምትደነቁበት ነገር አንዱ ቴክ ኦፍ ስታረጉና ላንዲንግ ላይ ነው ከሁለቱ ግን በጣም ከባድ የትኛው እንደያ ሁሉም ሰው እንዳይስተያዩ ሁሉም ሰው የሚከብደውም የሚቀለውም አለ ግን ብዙ ጊዜ ዴንጀረስ ፓርቱ ቴክ ኦፍ ላይ ማለ ላንዲንግ ላይ ማለ ያው ቴክ ኦፍ ላይ መሬት ላይ ስለሆንሽ ትንሽ ሪላክስ ታረጊ ይሆናል ግን አንዳንዴ ሃይ ስፒድ ሪጀክት ምንላቸው ነገሮች አሉ ሶ በሃይ ስፒድ ሲመጣ ትንሽ ቴክ ኦፍ ላይ ዴንጀረስ ይሆናል ላንዲንግ ደግሞ ስትመጪ ያው አትሊስት መተሽ ማረፍ ካልቃት ካቃተሽ ጎ አራውንድ አድርገሽ ዞረሽ ትሞክሪያለሽ ድጋሚ ሶ ፊውል ስካለ ድረስ ሱም የራሱ አስተዋጽኦ የሚያደርገው ፓርት አለው ቴክ ኦፍም ላንዲንግም የተለያዩ ስለሆነ ሁለቱም የራሳቸው አላቸው ቤዚክ አንዳንድ ጊዜ እንደምንደርስበት እንደምናገኘው ያወቀን የሆነ ነገር መሃል ላይ ግን አስቸጋሪ ነገር ይገጥመናል አይደል እዚህ ለመድረስ ሁሉ ነገር አልጋ ባልጋ ነው ያላስብ ላንቺና አስቸጋሪ ነገሮችን የምታልፊበት ዘዴ የትኛው ነው ለኔ ፐርሰናል ኢንዳልሽናል ጋባልጋ የሚባል ነገር የለም የራሱ ሁሉ ችግር አለው ግን እኔ አስቸጋሪ ነገር ማልፈው ከእግዚአብሔር ጋር ነው ወስ ጋር ጋር በመነጋገር በጣም ብዙ ጊዜ ነገሮችን ያቀለልኛል የዛሬውን ውጤታማ በረራ ጨምሮ ምን ያህል ሰዓቶች በረርሽ እስከ ዛሬ በአጠቃላይ ወደ 8600 አካባቢ አለኝ በጣም ውጤታማ ደስ የሚል በረራ ነው ያደረግነው አይደል ደስ የሚል ውሏችን እንዴት አየሽዋንች ቁጭ ጊዜ አብረን ያ ሁሉንም አይተን ተዝናንተን የኛንም ሰዓት አይተናችሁ ስለኛም ትንሽ ተዋውቀን ስለመጣን ደስ የሚል ጊዜ ነበር እኩል ስለደከምን እኩል ስለጣ እኩል ስለደከምን እኔ በጣም ደስ ብሎኛል በጣም ነው ደርኩት ኮርቼባችኋለሁ እኛም በጣም እናመሰግናለን የዓለም አቀፍ የሴቶች ቀንን መከበር አስመልክቶ በሴት ክሩ ብቻ የተመረጠው ፍላይት ላይ የሷ አካል ስለነበርኩ በጣም ደስ ብሎኛል በዓለም ላይ ለምትገኙ ሴቶች በሙሉ መልካም የሴቶች ቀን እንዲሆንላችሁ እንመኛለን ደስ ይላል የመጀመሪያዋ ኤርባስ አብራሪ ከሆነችው ካፒቴን ቃልኪዳን ግርማ ጋር የነበረን አስደሳችና ስኬታማ ውሎ ይሄን ይመስል ነበር እንደወደዳችሁ ተስፋ እናደርጋለን ቀሪ የእሁድን በኢቢኤስ ዝግጅቶች ይቀጥላሉ መልካም ጊዜ ያመት ሰይ በለም ብለ አሜን ለራሳችን ለነበረን ጊዜ በጣም ነው ማመሰግ